ماناو سمايني اسرا او ماناو مدرني اتنا ليلا كانت بكر يلم جيتان كبنز يا غبايا دم تبچاي سمانا كسمايا اونا مسكرنا تنسمانا كرفي امتا سمشين جيتا من اندا درگلش مچي من اندا هونلش سمي مسرات بالالو لاني لا سو نو ما نات سو اسمو ها اتشيس زاري هنا يفوس مسرات يطالباچ امين ليلا من لبل تاديا جيتا يبارك ايش مسرات من هونلش ازي بيت يهونو نغر بامت يهونوال اني زي بيت جانشي لالو لدو سوچ ارتش ازيغا يالو لداچو منامن بلش تصلي نبرنا بامنت امنو لج ياليلو سو اغزابير لج يسطوال امنونا انتن بلو بلش بلشاو كذا اني سموان صافكوين معناتنا لج ما نات اسوا ميرون تبالالچ منيش نات زمر نات اش كن اماني ادلچو شكر الله او لذا نو انا رجم عمت هوناچوال كتغابو ما ازي هاجر ادله متنورو نيزرلاند نو ليش انا رجم عمت بقى يالموكروت نغير يلم معناتنو اني ازي ايتشي كن اغزابير تامر اندميادرغ نغركوا كزان اني نغركواچو ازي تامر يهونه نو رجم عمت يالو لدسو سيولد ايتشالو نا ازي نمطال كواچو كزان منم تاي ما لاغنيتش مستمتا ستمتا ممطات انتن علالچ مناتوا انچي امنش تقبيلن كول كانتن كايولدچ اني ليج كيازچ انمسكرالن علوي معناتلو كزان اشي بيي اني بامنت ازي متتي انچي سصلي سموان صفي تقبلكولات كزان اولموست اون اندامتي هونال اون لي يا امست وررغوتنات يهنن يادرغا جيتا نا اونت اتا من ماد تامن مرجم جزاو اولموست تاسفا قرطوال اوريدي ايفن لمسالي اون رجم عامت اندو بغمت سنت عامت يونا اولموست 20 عامت 20 عامت او ليج راسو تيزالچ بلو يما يسربت اندي مبال غباي مكاكل طرو يون متفو يون علاقمنا عند سو ريكارد مسبر ميبال نغر يونا ميديا لاي سما ريكارد مسبر مالت لمسالي اون 10 يونا and 10 10ኛ ይወጣ 10ኛ ይወጣ እሱን አልፎ ወይ በውበት የሚሆነ ነገር ለ 11ኛ ከሆነ ምን ሰበረ ነው የሚባለው እ አሳነስኩ ቁጥሯን ምን አደረገ ነው የሚባለው 18 አመት ያልወለደች ሴት እዚ ቤት ወልዳለች እነት ሸት አሁን ደሞ የስንት አመት አጨብጭበ ለጌታ ክብር ሰጥ ኦ ደሞ በጌታ እሱ አይደለችም 20 አመት ልጅ አታለች ሰመዷናት እዚህ ቤት ልጅ የሚሰጥ እንዳለ እኔ አምናለሁ ሰጪ እንዳለ እሷ ስሟን ጽፋ እዚህ ቤት ስለሌላው እየተጸለየያለ ለሷ ምን አደረገች ጸለየችላት በጌታ እኮ አይደለች እኔ ዛሬ አንድ ነገር እናገራለሁ አንተ እዚህ ያለ አላመኑም እኮ ቢያምኑ እንደዚህ ይሆንላቸው ነበር ያልከው ነገር ታምራት ይደቀበት ስላንተ እግዚአብሔር እነሱን ይጎብኛቸው ቀኝን ገፋርግና በኔ ምክንያት ወለኛ ዘር ዘሬ በላ ለመልካም ነገር ታልፎ ይሰጣል ክፉ ነገር በላ ዘሬ ላይ አይገባ አጨብጭበው ሰጥ ስለ ዮሴፍ ሲል እግዚአብሔር የግብጻዊውን ቤት እንደባረከ ስላንተ ሲል ከዚህ በኋላ ዘርህን ይባርካል ስላንተ ሲል እግዚአብሔር ዘርህን ለበረከት ያደርጋል ቀኛች ከፋርጉና እኔ በልዋ ከዚህ በኋላ ተገባበት ቦታ ሁሉ ለበረከት ሆናለሁ በኢየሱስ ስም ይሆነላ እሷ ለ20 አመት እንቆቅልሽ በማመኗ ምክንያት ምን ሆነች መፍቴ ሆነች እነሱ ያምኑ ኦልሞስት በቃ ተዘግቷል ተስፋ ቆርጠዋል ልጅ ከዚያ ከዚህ በኋላ በዚያ በተሰመካከል ምን አይልም አይመጣም ብሎ 20 አመት ስዳር ላይ የተዘጋ ማህፀ እግዚአብሔር ከፍቶታ አክፋይ ዛትምጣ ትመጣል ቆይ ትመጣለች ግን እኔ ነግራታለሁ መጣ እንድትመሰክር ትመጣል ብላለች አስመጣው ብላለች አንብጣታለሁ
እግዚአብሔር ላደረገው ነገርማ መመስከር አለበት እግዚአብሔር ላደረገው ተአምራት መመስከር አለበት አሁን እንት ወር እርግዝ ነው አምስት በደንነት በሰላም ሹልክ አርጋ ተወልዳለች አሜን ገና ዶክተሮቹ ጓን እስኪለብሱ ድረስ ጓንት እስከሚያጠልቁ ድረስ የልጅ ድምጽ ይሰማል አሜን ላኮ ይሄን ያዛ ሀገር አሜን ባትልም እኔ አመኘዋለሁ ጌታ በሰላም የማገለግለው ቅዱሱ ይሄው እግዚአብሔር መስክር በደንነት ወልዳለች መሲን ግን ከበቀል ይጠብቃት አሜን አምላክ አለኝ በሉ እሺ የጭንቅ ቀን ደራሽ ሃሌሉያ ማንንም ሊደርስ በማይችልበት ውድቅ ተለሊት ላይ ደርሶ እንባ የሚያብስ ጀግና አምላክ አለክ ሰው ካለ በደም ባሜን ይበላይ አሁን የሚያገኝ ያንተ ችሎታ አይደለም የእግዚአብሔር ጉልበት ያገኛል በገባበት ቦታ እግዚአብሔር እግዚአብሔር እንደሆነ ታወራለ ክቴላሹ በደም ባሜን በሉኛ ከጎናቸው ያለውን ሰው አንተ አትዋጋም ይዋጋልሃል በሉት አንተ አትናገርም ይናገርልሃል በሉታ አንተ አትከራከርም ይከራከርልሃል በሉታ አጨብጭባችሁ ለጌታ ክብር ሰጣጣችሁ አለመች ሲለኝ ምንድነው አለመች ያለክ አንድ ሰው ግን ዛሬ አለመች ያለውን ሰፈር ረግጦ ይወጣ ታው አሜን በለኝ እስቡን ያሸብረ እስቲ የቱ ነው ማይወርቅ ይመስላል ፊት ተገትሮ አታ ያሳይሃል ጥሎ ያሳይሃል ጥሎ ሰይፌ አይገባም ወደ ሰገባዬ አጣ ልቆርጥ ልወጣ ነው የቃሉን ሰይፌ ሸይ ካንሰር ኤችአይቪ አሁን ይቆረጣል አረሰው ካለ ማን ይባላል አልወርቅ ያለ ነገር አሁን አሜን ስትል ከቤት ላይ ይወርቃል ከጤንነቱ ላይ ይወርቃል ከትዳር ላይ ይወርቃል አገልግሎት ላይ ይወርቃል አቅም ያሳጣን ይጠለልሃል ለአርባ ቀንና ለአርባ ሌሊት ህዝቡን ግራ ያጋባውን አንዴ ብድግ አለና እግዚአብሔር ዘረረው ዛሬ ይነሳላል ይዘረረልሃል እኔ እኮ መጽሐፍ ቅዱስ ዘዳግም ላይ እንደሚታጋለ ጠላትን አውጥቶ አጥፋ ይልሃል አጥፊ ምን እንደዛ እንደሚለው አውጥቶ ከዚያ ወራርጠ ምትልበት የቃሉ ሰይፍ እጅ ይገባል አሜን ኮንፊውዝድ ያደረገ ዘመን ሊበላ ያወጣ ይመታ ዘመንን ሊያከስር ያወጣ ባቢ ወጋ ዘመን ከተበላ ማንንም ዘመን አይሰጥህም ቀድሞ ይናገራል ዘመን ሊበላ ያወጣውን ይከለልሃል ዘመን መላሽ እግዚአብሔር ብቻ ነው ለዚህ ነው የተበላውን ዘመንን ምን እላለሁ አለ እመልስልሃለሁ ምክንያቱም ዘመንን የሚመልስ ሰው የለም ዘመን የሚመልስ ገንዘብ የለም ዘመን የሚመልስ ዕውቀት የለም ዘመን የሚመልስ ዘላለምን የወረሰ ጌታ ብቻ ምነው በደም ባሜን በተለይ ስለዚህ ከዚህ በኋላ አንቺ ያለሽ አንተ ያለ የልጆች የዘርዘር ዘመን አይበላም አዎ ማንንም ሰው ባንተ ታሪክ ላይ ከንፈር አይመጣ አሜን ገና ሲያይ እልልታይ አሜን አጨብጭበ ለጌታ ክብር ሰጥ ማንንም ሰው እንዲህ ሆነች ወግቻለሁ ሆኖላታል እኮ እንዴት ሆነላት እንጃ ግን ጌታ የሆነ ነገር አድርጎላታል እንጃ የሆነ ነገር ጌታ አድርጎላታል ይባል ዘንድ እግዚአብሔር ይነሳላህ እዛ ሲያገኛት ፈቃድና ሐሳብ ላለበት ብቻ ተሸንፋ ትኑር ፈቃድና ሐሳብ በሌለበት ዘመኗን ሊበላ ይወጣ የተመታ ይሆን ነፍሽንስ 1 2 3 4 5 6 7 ፈታውሽ ማነው ሰማይን ያሰራ ኦ ማነው ምድርን ያጸና ሌላ ካንተ በቀር የለም ጌታ ከበለዝ የጉባኤ ድምጽ ብቻ ይሰማና ከሰማያ